ሶስተኛው ደግሞ ቼክ ሪፐብሊክ መማር የምትችሉበት ወይ ምንድነው ከፍላችሁ መማር ኢንተረስት ካላችሁ ትንሽ አቅም ያላችሁ ሰዎች ካላችሁ ባችለር ማስተር እንዲሁም ደግሞ በፒኤችዲ ሌቨል መማር ትችላላችሁ። ነገር ግን እኔ በተለይ ሪኮመንድ ማድረገው ምንድነው እዚህ ከፍለው ለሚማሩ ሰዎች ባችለር እና ማስተር በተለይ በቴክኒካል ፊልድ በኮምፒውተር ሳይንስ እንዲሁም ደግሞ በሶሻል ፊልድ በኢኮኖሚክስ አፕላይ ብታረጉ ክፍያው ቀደም እንዳልኩት ከ20,000 እስከ 70,000 ብር ሊሆን ይችላል። ከዛ በኋላ ምንድነው በቀላሉ እዚህ ስራ ማግኘት ትችላላችሁ። ስለዚህ እነሱ ነው ሪኮመንድ ማድረገው እዚህ ከፍሎ መማሩን በአግሪካልቸር እንደው ቼክ ሪፐብሊክ የመምጣት ከዚህ በኋላ ደግሞ ወደ ሌላ ሀገር የሚሄድ ፍላጎቱ ከሌላችሁ እሱን ሪኮመንድ አላረግም። ነገር ግን ተምራችሁ እዚህ መስራት የምትፈልጉ ከሆነ በኮምፒውተር ሳይንስ እና ኢኮኖሚክስ ሪኮመንድ አረጋሉ። እና እሱን እንዴት ነው አፕላይ የምታረጉት? ሞር ኦር ለስ የፒኤችዲው አይነት ነገር ነው ሲስተሙ። ስለዚህ ለዚህኛው ደግሞ የምንገባው እዚህኛው ፋክልቲ ላይ ነው፣ ፋክልቲ ኦፍ ኢኮኖሚክስ ኤንድ ማኔጅመንት። ቴክኒካል ፊልዶች አሉት እዚህኛው ፋክልቲ ነው። ከዛ እዚህ ፋካልቲ ላይ እዚህ ፋካልቲ እንገባለን። የዚህ ሊንኩን አስቀምጥላችኋለሁ ቪዲዮ ዲስክሪፕሽን ላይ። ስለዚህ እዚህ ክሊክ እናረጋለን እንገባለን። ከገባን በኋላ ስተዲ አፕሊካንት የሚለው ላይ እዚህ ጋር ስተዲ አፕሊካንት ክሊክ እናረጋለን። ስተዲ አፕሊካንት የሚለው ላይ ክሊክ ካረግን በኋላ ስተዲ ፕሮግራምስ እዚህ ጋር እንመጣለን። ከዛ እዚህ ስተዲ ፕሮግራምሶቹ ጋር ከመጣን በኋላ በባችለር በእንግሊዝኛ የሚሰጡ ፕሮግራሞች አሉ። እዚህ ጋር ለምሳሌ ቢዝነስ አድሚኒስትሬሽን፣ ኢኮኖሚክስ ኤንድ ማኔጅመንት እንዲሁም ደግሞ ኢንፎርማቲክስ ይሰጣል ማለት ነው። በእንግሊዝኛ ደግሞ ለማስተር ፕሮግራም ደግሞ አሁንም ቢዝነስ አድሚኒስትሬሽን፣ ኢኮኖሚክስ ኤንድ ማኔጅመንት እንዲሁም ደግሞ ዩሮፒያን አግራሪያን ዲፕሎማሲ፣ ኢንፎርማቲክስ እንዲሁም ደግሞ ግሎባል ኢንፎርሜሽን ሴኩሪቲ ሴኩሪቲ ማኔጅመንት የአዲስ ፕሮግራም ነው። በዚህ ዓመት የጀመሩት ፕሮግራም ነው። እነዚህን ፕሮግራሞች መማር ትችላላችሁ ማለት ነው። ስለዚህ ውስጥ ሲገባ የሚሆነው ነገር ተመሳሳይ ነው። አፕሊኬሽኑ አሁን ለምሳሌ የኢንፎርማቲክስ የባችለር ፕሮግራሙ ክፍያው ወደ በዓመት ወደ 20,000 ክራውን 20,000 ክራውን ማለት በብር ወደ 60,000 ብር አካባቢ ማለት ነው። ይህኛውም የኢንፎርማቲክሱም ወደ 25,000 ክራውን ነው፣ በብር ወደ 70,000 ብር አካባቢ ማለት ነው። ስለዚህ ምንድነው አፕላይ ለማድረግ የሚደረገው? እዚህ የመረጥነው ፊልድ ላይ ክሊክ እናደርጋለን። የሁሉም ተመሳሳይ ነው የሚሆነው። ስለዚህ ፊልድ መረጥን፣ ይሄኛው ፊልድ መረጥን ቢባል እዚህ ላይ እንገባለን። ከዛ ላይ ልክ እዚህ ላይ ክሊክ ካደረጋችሁ በኋላ እዚህ ጋር ያው አድሚሽን ፊው ወይም ደግሞ የምትከፍሉት ቲዩሽን ፊ 25,000 ቼክ ክራውን ነው፣ ወደ 70,000 ብር አካባቢ ማለት ነው። እዚህ ጋር ኮንታክት ፐርሰኖች አሉ። ለምሳሌ ሰዎቹን ማነጋገር ብትፈልጉ እዚህ ጋር የሰውየው ወይም ደግሞ የኮንታክት ፐርሰኑ አለ ማለት ነው። ቸውን ትምህርቶች እዚህ ጋር ካያችሁ በኋላ ከመረጣችሁ በኋላ ራንደምሊ ውስጥ ገብታችሁ ቼክ ካረጋችሁ በኋላ የትምህርት አይነቶቹን ምን አይነት ትምህርት እንደሚሰጥ ምናምን በደንብ ካያችሁ በኋላ ከመረጣችሁ በኋላ ትምህርታችሁን ምን እናደርጋለን ማለት ነው። እዚህ ጋር ክሊክ እናደርጋለን። እዚህ ጋር ክሊክ ካደረግን በኋላ ይሄ ይመጣልናል። ከዛ አድሚሽን የሚለው ላይ ክሊክ አደርጋለሁ። አድሚሽን ላይ ክሊክ ካደረግን በኋላ እንደገና እነዚህ ኦፕሽኖች ይመጣሉ። ስለዚህ ለባችለር ይሄኛው አለ፣ ለማስተር ይሄኛው አለ። ስለዚህ የመረጥነው አሁን ማስተር ነው ብንል ማስተር ላይ ክሊክ አደርጋለሁ። ከዛ በኋላ ይሄ ይመጣልኛል በማስተር ምን እንደሚያስተምሩ ከእንደገና ቅድም ያየነውን ከእንደገና እናያለን ማለት ነው። ስለዚህ እዚሽ ጋር ትሄዱና እዚሽ ጋር ሊንክ አለች። ይችን ሊንክ ክሊክ አደርጋለሁ። ክሊክ ካረኩ በኋላ ቅድም ልክ ፒኤችዲ አፕላይ እንዳረግ ነው። አሁንም እነዚህ ሶስቱ ሊንኮች ይመጣሉ ማለት ነው። ከዛ እነዚህ ሊንኮች ሲመጡ ይችኛዋን የመጀመሪያ ከሆነ ሬጅስተር የምናደርገው ገና ለመጀመሪያ ጊዜ ከሆነ ይችን ሊንክ ክሊክ አደርጋለሁ። ግን ሬጅስተር አድርገን ከነበረ ሁለተኛ ጊዜ ሬጅስተር ለማድረግ ከፈለግን ይሄኛውን ክሊክ አደርጋለሁ ማለት ነው። ስለዚህ እኛ
የመጀመሪያ ጊዜችን ነው አፕላይ ስናደርግ እዚህ ውስጥ እንገባለን። ከዛላ በቴክኒካል ፊልድ ስለሆነ እዚህ ፋኩልቲ ኦፍ ኢኮኖሚክስ ኤንድ ማኔጅመንት የሚለው ላይ ክሊክ አደርጋለሁ። ከዛ የምንማረውም የትምህርት ባችለር ከሆነ ባችለር፣ ማስተር ከሆነ ማስተር፣ ለዚህኛው ማስተር ነው እንበል። ማስተር ክሊክ ከዛላ ሴሌክት እናደርጋለን። ከዛ ፎርም ኦፍ ስተዲ እንመርጣለን። ፉል ታይም ፕሮግራም ለምሳሌ ኢንፎርማቲክስ ነው እኛ የፈለግነው፣ ኢንፎርማቲክስ። ከዛ ላንጉጅ እንግሊሽ እንላለን። ከዛ ልክን ከሞላን በኋላ ይችን ቀስት እዚህ ጋር ክሊክ አደርጋለሁ። ይህን ከመረጥኩ በኋላ እዚህ ጋር ስማችን፣ ሰርኔማችን፣ ኢሜይላችን እናስገባለን። እዚህ ጋር ጾታችንን እንዲሁም ደግሞ ሲቲዝንሺፕ። ከዛ በኋላ ደግሞ በርት ሰርቲፊኬት ነምበር ስለማይኖር እዚህ ጋር አሁን ለምሳሌ ኢትዮጵያ ስመርጥ ኦፕሽን ይኖራል። ለምሳሌ ኢትዮጵያ ለምረጥ ያው እዚህ ጋር ኢትዮጵያ አለ። ከዛ ይሄንኛውን ስለሌለም በርት ሰርቲፊኬት ነምበር ክሊክ አናረግም። እዚህ ጋር ግን ቀኑን ሴሌክት እናረጋለን። ይሄን ካረግን በኋላ ምንድነው የሚሆነው? ልክ ይሄን ክሊክ ስናረግ ኮንፊርሜሽን በኢሜይላችን ይመጣል። ልክ ያ ኮንፊርሜሽን በኢሜይላችን ሲመጣ ኢሜይላችን ላይ እንገባና ያንን ሊንክ እንጫናለን። ከዛ በዛ መሰረት የተወሰኑ የሚሞሉ አንድ አራት ወይም ደግሞ አምስት ነገሮች ይኖራሉ። ከዛ በኋላ እሱን እናረጋለን ማለት ነው፣ ፎሎ እናረጋለን። እኔ ለምሳሌ ይሄን ሞልቼ ላሳያችሁ። ከዛ ልክ ያንን ከጨረሳችሁ በኋላ እንደዚህ አይነት ኢሜል ይላክላችኋል ማለት ነው። እንደዚህ አይነት ኢሜል ሲላክላችሁ እዚህ ጋር ሊንክ አለች፣ ካም ሬጂስተር ማድረጊያ ሎጊን ማድረጊያ፣ እንዲሁም ደግሞ እዚህ ጋር ዩዘር ኔም እና ፓስወርድ፣ ጊዜያዊ ፓስወርድ ሰጥቷችኋል። ይሄን ጊዜያዊ ፓስወርድ መቀየር አለባችሁ። ከዛ እዚች ሊንካችሁን ትጫናላችሁ። ሊንካችሁን ከተጫናችሁ በኋላ ዩዘር ኔማችሁን የራሳችሁን ዩዘር ኔም ታደርጋላችሁ ማለት ነው፣ ታስገባላችሁ። ዩዘርኔም እዚህ ጋር ፔስት አደርጋለሁ። ኦኬ፣ ኮፒ እናደርግና ዩዘርኔማችንን ፔስት እናደርጋለን። እንዲሁም ደግሞ ፓስወርዱን እዚህ ጋር የተላከልንን ፓስወርድ እናስገባለን። ከዛ ሎጊን እንለዋለን። ኦኬ። ከዛ እዚህ ጋር የሚሞሉ ነገሮች አሉ። ፐርሰናል ዴታችን እዚህ ጋር ልክ ፐርሰናል ዴታ የምትለዋ ጋር እንመጣና ክሊክ አድርገን እዚህ ጋር እያንዳንዷን ነገር በዲቴይል እናረጋለን ማለት ነው። እንሞላለን ቀስ ብላችሁ እያንዳንዳቸዋን። ለምሳሌ ስም ምናምን፣ ዴት ኦፍ በርዝ፣ የተወለዳችሁበትን ቦታ፣ ኮንታክታችሁን፣ ከዛ እዚህ ጋር የተማራችሁበትን ዩኒቨርሲቲ፣ ከዛ አሁን ያላችሁን ክረንት ስታተስ፣ ኦኩፔሽን ላይ ነን፣ ቤት ስራ፣ ስራ ላይ ነን፣ ዩኒቨርሲቲ ላይ ነን የሚለውን ነገር እንሞላለን። ከዛ እያንዳንዱን ከሞላን በኋላ እዚህ ጋር ሴቭ ኢንተርድ ኢንፎርሜሽን እንላለን። ልኪችን ከጨረስን በኋላ ወደ ሁለተኛው ደግሞ አፕሊካንት አድሬስ የሚለውን አፕሊካንት አድሬስ እንመጣና እዚህ ጋር አድሬሳችንን እዚህ ጋር በደንብ እንሞላለን ማለት ነው። ከዛ እነዚህን ሁለቱን ከሞላን በኋላ ምንድን ነው ያለው? እዚህ ጋር ዶክመንቶች ማስገባት አለብን። ስካን አድርገን ዶክመንቶቻችንን የዲግሪያችንን ሪኮመንዴሽን ወረቀት ካላቸው ሪኮመንዴሽን፣ ይሄኛው ምንድን ነው ዲግሪያችሁን እንትን ማድረግ አለባችሁ፣ ኖስትሪፋይ ማድረግ አለባችሁ። ይህንን ምን ከምን በኋላ ማስገባት ትችላላችሁ? ይህንን ልክ ስተዲ ቅድም ያሳያችሁ ዌብ ፔጅ ላይ ስትገቡ የኮንታክት ፐርሰኖች አሉ፣ የስተዲ ዲፓርትመንቱ ማለት ነው። ለሱ ሰውዬ ዲግሪን ኖስትሪፋይ ማድረግ ፈልጌ ነው እና እንዴት ነው ማድረግ የምችለው ብላችሁ ኢሜይል ስትልኩለት በምን መልኩ ኖስትሪፋይ ማድረግ እንደምትችሉ እሱ ያስረዳችኋል ማለት ነው።
ከዛ ሲቪያችሁን ታስገባላችሁ። ከዛ ደግሞ ግሬድ ሪፖርታችሁን እዚህ ጋር ታስገባላችሁ ማለት ነው። ከዛ ይሄን ካስገባችሁ በኋላ ሴፍ ታረጋላችሁ። ከዛ አንደኛው ምናልባት እንግዲህ ልትቸገሩ መጀመሪያ ልትቸገሩ የምትችሉበት ነገር ብዬ ማሰቡ ፔመንት። ፔመንቱ በጣም ትንሽ ነው። ለምሳሌ የመጀመሪያው ፔመንት ሬጅስትሬሽን ፊ ማለት ነው፣ ወደ 500 ክራውን አካባቢ በብር ወደ 1500 ብር አካባቢ ይችን ብር መክፈል መቻል አለባችሁ። እንግዲህ አላቅም ከኢትዮጵያ እንዴት ልትከፍሉ እንደምትችሉ፣ ምክንያቱም ክሬዲት ካርድ ያስፈልገዋል። ይህ ምናልባት ውጭ ጓደኛ ወይም ዘመድ ካላችሁ ይህን ብር መክፈል መቻል አለበት ማለት ነው። እዚህ ጋር ትገቡና ብሩን ትከፍላላችሁ። በጣም ትንሽ ብር ነው፣ ይሄ የማይመለስ ብር ነው። ፕሮግራሙን ብትወድቁ እንኳን ይህን ብር አይመልሱላችሁም። ወደ 1500 ብር አካባቢ ነው። ይችን ብር ትከፍላላችሁ። ከዛ ይህንን ሁሉ ከጨረሳችሁ በኋላ ምንድን ነው የሚሆነው ማለት ነው? እንግዲህ ውጤታችሁን መጠበቅ ነው ማለት ነው። ስለዚህ ይሄኛውን እኔ ሪኮመንድ የማደርገው ቅድም እንዳልኩት ቴክኒካል ፊልድ ላይ መማር ለምትፈልጉ፣ በተለይ ኮምፒውተር ሳይንስ ወይም ደግሞ ኢኮኖሚክስ መማር ለምትፈልጉ ልጆች እና ትንሽ አቅሙ ያላቸው ልጆች መጀመሪያ አካባቢ ለአንድ ዓመት ልትቸገሩ ብትችሉም ከዛ በኋላ በቀላሉ እዚህ ስራ ማግኘት ትችላላችሁ። ስለዚህ ይሄ ዲዘርቭ የሚያደርግ የትምህርት አይነት ነው። ከፍላችሁ ብትማሩም በርካሽ እንዲሁም አይ ቲንክ ኢትዮጵያ ራሱ ያን ያህል ከ70,000 ብር አይ ቲንክ ያላነሰ የሚበልጥ ይመስለኛል ኢትዮጵያ ራሱ ለእንትን የምትከፍሉት ለኮስት ሼሪንግ የምትከፍሉት እና ይሄ እንደውም በጣም አሪፍ አማራጭ ነው ላለው እዚሁ መስራት ስለምትችሉ። ስለዚህ እነዚህን አፕላይ ማድረግ ትችላላችሁ። እነዚህ ሶስቱ ቼክ ሪፐብሊክ የመምጫ ሚንሶች አሉ። እንግዲህ እዚህ ከመጣችሁ በኋላ በሌላ ፊልድም በቴክኒካል ፊልድ ብቻ ሳይሆን በሌላ በአግሪካልቸራል ፊልድ በባችለር በማስተር መታችሁ ሌሎች አማራጮች ካሏችሁ ጊዜ ሌላ ሀገር ዘመዶች ምናምን ካሏችሁ እንደዚህ አይነት አማራጭም እንግዲህ ልትጠቀሙ ትችላላችሁ። የሁሉንም ሊንኮች ከነ ዲስክሪፕሽናቸው የቪዲዮ ዲስክሪፕሽኑ ላይ ያስቀምጣለሁ። እሱን ሊንክ ክሊክ በማድረግ በደንብ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። ከዛ በኋላ ምናልባት ጥያቄ ካላችሁ የተለየ ነገር ካለ ሌላ ቪዲዮ አዘጋጃለሁ። እንዲሁም ደግሞ ሌሎች ዩኒቨርሲቲዎችም አሉ እዚህ። ይሄ እኔ አሁን የተማርኩበት ዩኒቨርሲቲ ነው በብዛት አሁን ያሳየኋችሁ። ሌሎች ዩኒቨርሲቲዎችም አሉ። እነሱ ዩኒቨርሲቲዎች ላይ በደንብ ሪሰርች አድርጌ ሌላ ቪዲዮ ይዤላችሁ እመጣለሁ እና ያን ቪዲዮ ለማየት የምትፈልጉ ከሆነ ቀጣይ ቪዲዮዎቹ እንዲሁም ደግሞ የኦገስቱ አፕሊኬሽን ሲከፈት እንዴት ዲቴይል መሙላት እንደምትችሉ እንዲሁም ደግሞ የፈተናው በተለይ የአፕቲቲዩዱን ብሉን እያሳየው ሰራላችኋለሁ። ከዛ ብዙም ስለማይከብድ ኤግዛምፕሎቹን ካያችሁ ትክክለኛውን ወይም ደግሞ የእነሱን ኤግዛም መስራት አይከብዳችሁም እና እሱንም ልክ ኦገስት ላይ እሱ ላይም ቪዲዮ ሰራለሁ። ስለዚህ እሱ ፖስት ሲደረግ ወይም ደግሞ ሌሎች ቪዲዮዎችን ፖስት ሲደረግ እንዳያመልጣችሁ ሰብስክራይብ ብታደርጉ ጥሩ ነው ባይነኝ። ምክንያቱም ቪዲዮ አፕሎድ ሳደርግ ኖቲፋይ ትደረጋላችሁ። ስለዚህ ቪዲዮ አያመልጣችሁም ማለት ነው እና ቴንክ ዩ።